ጋይስ እንዴት ናችሁ? እንዴት ዋላችሁ? ዛሬ ደግሞ የማልፈልጋቸውን የፊቴን ፀጉሮች እንዴት አድርጌ ዋክስ እንደማደርግ ላሳያችሁ ነው ቤቴ ውስጥ የመጣሁት። ይሄን ቪዲዮ ይዤላችሁ ይሄንን የዋክስ ማቅለጫ የገዛሁትን ከአማዞን ላይ ነው እና ቤቴ ውስጥ ፊቴን ዋክስ ማድረግ ስፈልግ ቢዶቹን ወይንም የዋክስ ውስጥ የሚገባውን ንጥረ ነገር አድርጌ አበረዋለሁኝ። ከ30 ደቂቃ በኋላ ቀልጦ ሬዲ ሲሆን መጀመሪያ ፊቴ ላይ ከመሞከሬ በፊት እጄ ላይ ሞክሬ አያለው ማለት ነው። ይሄ የምጠቀመው ዋክስ ሃርድ ዋክስ ይባላል። ስለዚህ ጨርቅም ሆነ ወረቀት አያስፈልገውም። ራሱ ከተቀባችሁት በኋላ ሲደርቅ ስትልጡት የማትፈልጉትን ፀጉሮች ያነሳል ማለት ነው። የተወሰኑ ነገሮች ቅድመ ዝግጅቶች ዋክስ ፊታችንን ከማድረጋችን በፊት ምንድነው ፊታችንን በስነ ስርዓቱ መታጠብ ያስፈልጋል። ይሄም ለሁለት ነገር ነው። አንደኛ ነገር ፊታችን ላይ ያለ ዘይቶች፣ የቅባቶች፣ የቀሩ ወዞች እንዳለ የዋክሱን ጥንካሬ በመቀነስ ፀጉራችንን እንዳይዘው ስለሚዳርጉት ዋክስ የምናደርገው ነገር ሰክሰስፉል አይሆንም ማለት ነው። ስለዚህ ፀጉራችን ላይ ምንም አይነት ዘይት ካለ ዋክሱ ያን ዘይት መያዝ ስለማይችል ፀጉራችንን ማንሳት አንችልም። ሁለተኛ ነገር ደግሞ ፊታችን በጣም ቆሻሻ ሆኖ ዘይታማ ሆኖ ሜካፕ ኖሮብን ዋክስ ስናደርግ ፀጉራችን ሲነቀል ያ ቀዳዳ ውስጥ የሚገባ የፊታችን ቆሻሻ ፊታችን ብሬክአውት እንድናደርግ እንዲሁም ደግሞ ለብጉር ይዳርገናል ማለት ነው። ስለዚህ በንጹህ ፊት መጀመር አንደኛ ነገር ዋክስ የምናደርገውን የምናነሳውን ፀጉር ሙልጭ አድርጎ እንዲያነሳ ሲረዳ፣ ሁለተኛ ነገር ደግሞ ለቆዳችን ጤንነትም በጣም ትልቅ ሚና ይጫወታል ማለት ነው። ፊቴን በደንብ አድርጌ በሃንስም የፎሚንግ ጀል ክሌንዘር በተለይ አረፋ ያለው ቢሆን ይመረጣል። እሱን አድርጌ ከታጠብኩኝ በኋላ ይሄ ደግሞ ከዋክስ ኪቴ ጋር የመጣ ዋክስ ከማድረጌ በፊት የማጸዳበት ስፕሬይ አለ፣ ፕሪ ዋክስ ስፕሬይ አለ። እሱን አድርጌ ቆዳይን ፕሬፕ ካደረኩኝ በኋላ ፀጉራችን ወደሚያድግበት ቦታ ዋክስ በማድረግ እንጀምራለን ማለት ነው። ብዙ ጊዜ ፊቴን ዋክስ የማደርገው ከንፈሬ አካባቢ ለሚበቅሉ ፀጉሮች ወይንም ጺም፣ አዎ ሴቶችን ጺም አለን ብዙም በጣም ወፍራም ፀጉርና የማያስታውቅ ቢሆንም ግን ጽድት ሲል በጣም ደስ ይላል። ስለዚህ እንደዚህ አድርጌ ዋክስ አደርጋለሁኝ። ከዛ በመቀጠል ደግሞ ቅንድቤንም አነሳለሁኝ ማለት ነው። የተለያየ ሌላው ግንባሬ አካባቢ፣ ጉንጭ አካባቢ ያሉ ስስ ፀጉሮችን በዋክስ ሳይሆን በፊት መላጫ በማንሳት ፊቴን ማጽዳት እችላለሁኝ። ብዙ ጊዜ እሱን በተከታታይ አልጠቀምም። ለሱ ደግሞ አዲስ ቪዲዮ ይዤላችሁ ቀርባለሁኝ። ጓደኛ የነበረች ዋክስ የምታደርገኝ አሁን ከካሊፎርኒያ ሙቭ ስላደረግኩኝ ራሴ አደርጋለሁኝ። በተለይ ደግሞ በኮቪድ ምክንያት ማለት ነው። የከንፈራችን ፀጉር በጣም ያማል። ከንፈራችሁ አካባቢ ዋክስ አድርጋችሁ የምታውቁ ከሆነ ይሄ ትንሽ የሚያምነው ግን የፔን ቶለራንስ ብዙ ስላለኝ ያው እንደምታዩት የጮህንም ቢሆን እናነሳዋለን። ኤኒዌይስ ፊታችሁን በደንብ አድርጋችሁ ዋክስ ካደረጋችሁት በኋላ ዋክሱ ሲደርቅ ወጠር አድርገን ይዘን በአንድ ጊዜ ስናነሳው የማንፈልጋቸው ፀጉሮች እንዳለ ይነሳሉ ማለት ነው። ቅንድባችሁን ዋክስ ስታደርጉ በጣም መጠንቀቅ ያስፈልጋል። ጊዜያችሁን ወስዳችሁ ነው ዋክስ ማድረግ ያለባችሁ። ምክንያቱም ተሳስቶ ዋክሱ የማትፈልጉበት ቦታ ላይ ከገባ ቅንድባችሁን እንዳለ አንስቶት ስለሚሄድ ማለት ነው። ስለዚህ ፀጉራችሁ በጣም ብዙ ዋክስ የያዘው ከመሰላችሁ ቅንድባችሁ አካባቢ ቶሎ ለማስለቀቅ በዘይት ማስለቀቅ ትችላላችሁ። ዘይት ብታረጉበት ዋክሱ የያዘውን ፀጉር ይለቃል ማለት ነው። ድንገት ፀጉራችሁ ጋር ተሳስታችሁ ከምትፈልጉት ፀጉር ወይንም ከምትፈልጉት ቅንድብ በላይ ዋክሱ ከነካባችሁ በዘይት ማስለቀቅ ትችላላችሁ። አንዳንድ ጊዜ እኔ ራሳችንን ለማየት በጣም ስለሚከብድ አንዳንዴ ቦታዎችን እንዘላለን ማለት ነው። ስለዚህ ደግማችሁ ዋክስ ማድረግ ትችላላችሁ። ከሁለቴ ከሶስቴ በላይ ብዙም አይመከርም። ምክንያቱም ያው ቆዳችንን መላጥ ሳይሆን ከቆዳችን ላይ ያለውን ሌየር እንደው ኤክስፎሊየት ለማድረግ ይረዳል። እንደዛ በማድረግ እንደዚህ እየተዝናናሁኝ አረጋለሁ ማለት ነው። ቅንድቤን ዩዥሊ ከስር በጣም
ትሪኪ እና ከባድ ስለሆነ ከስር ያለውን በመቀንደቢያ ብቻ ነው የማነሳው። ስለዚህ ብዙ ጊዜ በዋክስ ተጠቅሜ የማጸዳው ወደ ላይ አካባቢ ያለውን ነው። ላይክ ወደ ግንባሬ ጋር ከቅንድቦቼ መካከል ከንፈሬን እንዲሁም ደግሞ የላይኛውን ፓርት ቆንጆ አድርጌ በማጽዳት ቅንድቤን ቤት ውስጥ እንከባከባለሁ ማለት ነው። ሲያጌጡ ይመላለጡ የሚባለው እንደዚህ ነው። ኤኒዌይስ ከላይ ቅንድቤን በደንብ ካስተካከልኩኝ በኋላ የቅንድብ መቀስ አለኝ። ፀጉርን ወደ ላይ በማበጠር በጣም የረዘመ ፀጉር ካለ እሱንም በመቁረጥ ቅንድባችንን ቤት ውስጥ መንከባከብ እንችላለን ማለት ነው። በተለይ በዚህ ጊዜ ቅንድብ ዋክስ የሚደረግ ቦታ ለመሄድ እና ከሰው ጋር በጣም ቅርብ የሆነ ግንኙነት ማድረግ ትንሽ ስለሚከብድ ይሄንን ዋክስ ራሴ እጠቀማለሁ። ከዛ በመቀጠል እንግዲህ የምትፈልጉትን ኦይል መጠቀም ትችላላችሁ። አፍተር ዋክስ ስፕሬዎች አሉ፣ እሱንም በዛም ማጽዳት ትችላላችሁ። ብዙ ጊዜ ግን ኦይልን መጠቀም ትችላላችሁ። እኔ የምጠቀመው የሃንስም ኦይል ነው። ይሄም ደግሞ ፊቴን ሞይስቸራይዝ በማድረግ ምክንያቱም ፊቴን ዋክስ ከማድረጌ በፊት ስለታጠብኩትኝ እንዲሁም ደግሞ የቀረ ፊቴ ላይ የተጣበቁ የዋክስ ርዝራዥ ወይንም የቀረ ነገር ካለ ያንን ደግሞ ለማንሳት ይረዳኛል ማለት ነው። እንደዚች አድርጌ ቤቴ ውስጥ ይሄንን ዋክስ እጠቀማለሁ። እግራችሁን ሰውነታችሁ ላይ ያለም አላስፈላጊ ፀጉር በዚህ ዋክስ ተጠቅማችሁ ማጽዳት ትችላላችሁ። በጣም ነው የምወደው። አይ ላቭ ኢት። በጣም ሰክሰስፉል ነው እስካሁን ድረስ የተጠቀምኩት እንዳለ ሊንኩን ከስር ድራፕ አደርግላችኋለሁ። ሞክሩትና አሳውቁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ እንደዚህ አድርጋችሁ የፊታችሁን ፀጉር ወይንም የሰውነታችሁን አላስፈላጊ ፀጉር ዋክስ በማድረግ መዘነጥ ትችላላችሁ። I hope this is helpful። የተለያዩ እንደዚህ አንዳንድ ቪዲዮዎችን ይዤላችሁ ቀርባለሁ። ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸርን ሰንብት።